يتطبس فري دراسي تادس ليبن تراكي يسينش يتطبس فري مسكرمنا ليلوج كتسنيو يا چاچر لبولدوج سبسبوس تيتوسد يمجمريا تم 1949 عمت مرتنو دي سببا 4 كيلو قبلي متنور عنديت ويزرو بلاينش يتبالي سيت يونبرج سوان ماندو اند لجنا هول سيت لجوچ نبروات يبهر لجوا رومان تكتايتو منبره ثلاثهنيو وندو اييلي بارو نبر ويزرو بلاينشم يلجوچو ابات رومانن باسر منبرن بسدس اييلن بولت عامتاچو طلوبات كموتبت قنانستو لجوچوان بزي عالم وندوم سيتوم سوا بچا مونوان تگنزبو يتطالباتن ادرا በሚገባ ተፈጽም ነበር ልጆቿ ለካባት እንዳላቸው ልጆች ይለብሱና ደግሞ የሚመገቡ ነበር ከዚህ በላይ ደግሞ የሴት ልጅ እንዳይባሉ ንግግራቸውን በማረም ትህትናን በማስተማር ግብረ ገብነትን በማስወደድ ለየት ተቀን ተደክም ነበር ከወንድ ልጅ በቀር ሁለቱም ሴቶች ትምርት ቤት ይውሉ ነበርና ከዚያ ሲመለሱ መቆያቸውን አስነርታ አግራቸውን አጥባ የቀኑን ትምርታቸውን እንዲደጋግሙ አስገድዳ ጸሎታቸውን አስደረሳ ማስተኛት የወይዘሮ በላይነሽ የማይረሱት የማታው ተግባሮች አነበሩ ማታ ደሞ ማለዳ ተነስተ ሻያቸውን አፍልታ ቀን ትምርት ቤት ሲጫወቱ ያቆሸሹት ወይም የቀደዱት ልብስ እንዳላይ ተሰፍታ ወይም መለወጥ ያስፈልገው እንደሆነ ለውጣ ወይም መለወጥ ያስፈልገው እንደሆነ ለውጣ በሰዓቱ ቀስቀሳ ነሱ ያቅማቸውን ያህል ከጸዱ በኋላ እሷ ደሞ ጸጉራቸውን አበጥራ ፊታቸውን አብሳ በረፍት ሰዓት ትምርት ቤት ሲርባቸው የሚባሉትን ጥብኛ ሲዛ ባስተማሪዎቹ እንዳይነቀፉ ደብተራቸውን እርሳሳቸውን መቅረጫቸውን ማጥፊያቸውን በኩሮጃቸው መከተቱን ፈትሻና አረጋግጣ ይበልጡን ጊዜ አሽክር ሳይሆን እሷው ራሷ መኪና እንዳይገጫቸው ግራና ቀኝ ይዛ ከትምርት ቤታቸው አድርሳ ተመለስ ነበር ሰዎችም ሶስቱ መንገድ ወጥተው ሲሄዱ ሲያቸው ተጠራርተው ወጥተው በቀናት መልክ እያቸው እነዚያን እናት ልጆች ይሉ ነበር ወይዘሮ በላይነሽ ከዚህ በላይ ደግሞ ለልጆቿ አረቃ በማሰብ በቁጣ ረገድ በጣም ተጠነቀቅ ነበር ባሏ አቶ ተፈራ በህይወት ዘመኑ ለልጆቹ አደራጅቶ ያለፈው ቅርስ አራዳ 300 ብር የሚከራይ አንድ ደና የድንጋይ ቤት አቃቂ ደግሞ እንደዚሁ በወር 300 ብር የሚያወጣ አንድ ወፍጮ ነበር ስለዚህ ወይዘሮ በላይነሽ በወር ከሁለቱ ከ500 ብር የማያንስ ገቢ ነበራት እሷም ከዚህ ለኑራቸው 100 ብር ብቻ መድባ የቀረውን ሁሉ ተቋጥር ነበር ከዚህም በኋላ ያላትን ሁሉ ተቀማጭ ገንዘብ በማየት አንድ ደህና ነገር ልትሰራበት አሰበች። ይሁም ሮማንን ትልቂቱን ልጇን ፈረንጅ ሀገር ለከፍተኛ ትምህርት ሰዳ ማስተማር ነበር። ይህንንም ለማድረግ ጊዜ እስኪፈቅድላትና ሮማንም እዚሁ ሀገራ የሚሰጠውን ትምህርት እስክትጨርስ ድረስ ተጠብቅ ነበር። ሮማን የነበረችበትን ትምህርት ቤት የከፍተኛ ክፍል ትምህርት በጨረሰች ጊዜ ወይዘሮ በላይነሽ ትምህርት ሚኒስቴር ሄዳ የሚያስፈልገውን ሁሉ ተነጋገረች። ሮማንንም ወደ ውጭ ሀገር ለከፍተኛ ትምህርት ለመላክ የሚያስፈልጉት ነገሮች መሄጃና መመለሻዋን ገንዘብ መጀመሪያ ማስቀመጥ ደግሞም ልጅቷ በወጠነችው ትምህርት በቂ ሀብት እንዳላት ማስመስከር ነበር። ይህን ሁሉ ድርጅት እንደጨረሰች ትምህርት ቤት ተፈልጎ እስኪገኝላትና እስኪጠራላት ድረስ በአእምሮ ደግሞ የጎለመሰች ለማድረግና ለምንስ ብላ ልትልካት እንደተነሳች ለማሰብ ወይዘሮ በላይነሽ ለሮማን ብቻቸውን በሆኑ ቁጥርት መክራትና የልቧን ሁሉ ተነግራት ነበር። ሮማን አሁን ወደ ውጭ ሀገር የምልክሽ ደግሞም ከዚያ ወዲህ ለኔ ለናትሽ ለእህትሽ ለወንድምሽ ረዳት ጥግ ወገን ደግሞም መመኪያችን እንድትሆኝ ነው። አሁን አንቺን ስልክሽ እኛም በርግጥ እንደዛሬው አይደለንም በገንዘብ በኩል ትንሽ መቸገራችን የማይቀር ነው። ነገር ግን ይህ ሁሉ ምንም አይደለም ገንዘብ እንዲሁም ቢሆን ጠፊ ነው ችግርም ቢሆን ደግሞ ለጊዜው ነው እንጂ አላፊ ነው። ሆኖም ገንዘቡና ጥሪታችን ፍሬ እንዲያመጣ ያስፈልጋል። ይሄውም አንቺ ደና አድርገሽ ስትማሪልን ነው። አሁን የምትሄጂበት ሀገር ስልጣኔው የኑሮ ዘዴ ከሀገራችን በጣም የተለየና ደግሞም ከፍ ያለ ነው።
نوراچو استيايتاچو باهلاچو كنيا فصم يتليينا يتراراقه نو ونوم ماغراچن بزي بكول بتغل زمن بزو يمتطببولات يمياسبولات يميوطو يميوردولات غزي سيتطيق دمو زمناوي زديننا يزوتان يزو تگينتو شيمغلنا يدرسباچون اباتوچاچن يميردو لسو ادغسيلو راساچون يميرسو كلب سوچ دگمو ماواقي وست فلقالچ نگانچ اند سطوتاش تمرش بتمچي بابا كلش فانتاشن حاكيم وين ماستماري وين مدانيت قمامي لتوني لا تجيالش دقمو امه كزي خلو اسقدمو خل قزي لترشي امه يقباش بوهالا متش لنيا دقافي استماري منگر تراجي مونشنو يم سدش لراسش دستان دتاگن ينا نيان دمو خلا بوقتش ودتاچا زقزقش نتملكش انشاي هون راسش مجمري عينشن كفتش نيان دمو بوهالا بيت نيو بوتا بمان نيوم قزي بمكاكلاتش نخونش انهو ناتي اهتي واندمي اندتي نو هالوات رومانم كولغيزي ويزرو بلاينش كنكن ين اينتو مكر ستا قرب اللات اينو انقلتا جورو انطلا يمين اقرواتن كلو تسامانا بتنشو البوام تقرصات شونو بور اندي اندي يالو تنش كانات اندكو يو يو رومان يوغزو اقن سايتا سبدرس يو اندكن ودما تاكزي لويزرو بلاينش كتمرت منيسير رومان بوروس منساتوان يمير رقاقت يسوف ماساسا بيات الرسات بزيكزي يويزارو بلاينش قدوا فتت تالا وروام تشبرا تكيرات تير يميلاتم سو بتاقين بوددج نقرقين يوهالا والا ترسوان نكسا ونوان خلو سبسبا يلم تيرالج سلازيخ لرومان سمونون كتبات يساونت مرمرا دقمم هكمنا يدرق الله تجمر لك بتبالوكن بورو يمتيرون اتجنا نات ليج وند اهتم مليتن ياسبو ورمولو تلاكسو بوازي ماماتا كلهم تكاكفو سيلاكسو كوچ بلو عدرو كنقاتو لك باندسات بمي برو اوروبلان رومان ودفرن جاگر تسافرج بزيزي منبرة تكتا يهتوا عصر عيالة سدستا متاچو نبر ويزارو بلينش سلو رومان مليت تزننجي كنزيات اقابوا كاللو تقار دمو يتلمدون يناتاو يتقبارو تجوان اندونم ساتزينك قد فتسمون بر انده دروات وات تنستا منبرن تمرتوية تادر سننا كزيا مقرى منقدوان لمساتشو اتكلتون فريون لقرساتشو شايك طالون سكوارون قستامتا كبيت كميولو كايلقار يو الراج يبي سراتن ياتشو باند بكول متار ستيز سوا دمو ببكولوا دستون ويم بيت مازداتون ويم لبس ماتوون تاكناقون نبر كرومانم زند لك بهيدج بهاكنوا كتمرت بيت بدانا درشالي ميل دبدابي لو يزارو بلاينش متالات نات ايت وندم بتام دسالات جو دبدابيونم لك اندسو اند رومان تقبلوت يمي لون خلقزيم دادات ديس لمسما تماتا ماتا بميس سبسو بتالغالي سوانم زيا يكالاك المسلوات جو جوك بلو يانبوت نبر رومانم بزي دبدابي گرگيلي سلوهني تاينا سلو تمرت بيتي داقموم سلاغرو يميس سمان ين خلو ودفيت بسفيو اسفلشالو بلا لناتوا تسفا ستان برنا يو دبدابي بمتا بسوستن ياورو دمو للا بركت يالو قطلو تيازة دبدابي لويزارو بلاينش متالات بزيوم دبدابي لأي يسفرو حساب كسلام تاو للا فري نغرو سيلكم انجيم ملن بر ماما سلفرنجوش سلطاني النار مجا كنياغر يامزازنش درو تنغرين ينبرو خلية بتامتنش نو የነሱ ኑሮ ወቀት ስራ መሳሪያና ቤት ጽዳት የከተማ ያያዝ እርሻ ስታይና የኛ እንደሞ ስትመለከቹ በእነቱ እኛ ገና ብዙ የሚጎለን ነገር አለ ይሁም ደሞ በሌላ ሳይሆን የዘመናዊ ርምጃና ትምርት እንደነሱ ቀደም ብሎ ማግራችን ስላልተስፋፋ ነው ሆኖም ማማ የምንም አይደለም ያለበትን ደረጃ ወቀትን ለማሻሻል ከተነሳን እሱም አንድ ነገር ነው እኔ ባገሬ ይኮራበታለሁ የነሱን ሰማይ የሚነካፈው ቅሳይና የሚያቀርቡት ምቾት ስመለከት ያገሬ ጎጆ የናቲ አፍላንጀራ በመንፈሴ በልጦ ሁልጊዜም ሙሉ ይልብኛል እርግጥ ነው ማማ በብዙ ዘመን ከፈረንጆች ወደ ኋላ መቅረታችን ጥርጥር የሌለውና የማይካድ ነው ነገር ግን መስራት አለብን መስራት ሌት ተቀን መስራት ማማ ማኝ ማማ በጥቂት ጊዜ ውስጥ ሌት ተቀን ተሰርቶ ለመድረስ ይቻላል አንቺ እናቴ ደሞ እንዳልለውት ተመክረኝ የነበረውን አረሳም ግዴለሽም ማማ እኔ በማንኛውም ጊዜ በማንኛውም ሁኔታ ልለውጥ አልችልም ስለሀገር ያለኝ ቅናት በኢትዮጵያዊነቴ በደም ውስጥ አለ ዘላን ታሪክ የሌለው ህዝብ ነው እንደ ቦይዋ ፊት ባሳዩት ስፍራ ሁሉ የሚቀለበሰው
نيجن قوامي تاريك كاللونا ودوالا غلمت تسيل نسابان نلاليبالان نياريدن نفاسيلن كزيا موري دمو نتيودروسن نيوانسن نمينيلكن كميهز باندون منجزيم بيوم بيچا فلغان دمتاو يتطالب بينينا درا قدلش مال سرام منم ستطال سرام يلال ويزارو بلاينش ينن دبدابي بساطنوس كولفا لجوات زبالي چات كتر ريو تاشتا دبو نبر ولكزيه مانبابا ستجرس دبدابيون سوستارات كزيه ميون سما كف بالاقال سول راسوا ينيلوج ينيلوج يميفلقوني زالج ينيلوج اي كرمتا درقوالج تل نبر رومانم كيري چامت ولتامت سوستامت سيل دقمو عراتامت اللفات يالم دمو سيدرسنا سيول نگر هلون داسبوت سي دايقيني منا ندزيوم بزيكزي يويزارو بلاينش نرو تنش تلووتو نبر مكنياتم وفجو اندبا فيتو بيورو سوس متو نارات متو عمس متو بر ماقباتو كرتو متو نا متو عابر بچايا قبا جمبر بيتوم اندكزي قوششي اندكزي اندكو نجي تبالي بيامتو كرايو كمورادو بلاي ياو كراي رمو اندكزي لما ادشا اندكزي لاتر سيبال اللت كتاقب يوهسا يوبلتو نج زيو بزيو يتاتا نبر ونوم ويزارو بلاينش سوات قدانا كساو نتو عطو نجي كزيون اندكزيو ترسوان نكسا مك انتو عنات بكا تاتك ايزو بر يبيوه مك انسون اندكيج يبيسرا يمتسرا اللاتن السنابتا سو راسوا بمسرات اجوا شاكرو في طوابلتو نبر نجيم ما درقا خلون نگر لرومان تلك نبر يون انجي ويزارو بلاينش بمكو ششوانا بمكو ساكولوا تازنم نبر دقموس لمن تزن انزبونا قلوبتوا بكنتوال تتقاله رومانين لجوان لجو تشوانم مهتاتشو نميستمرو رومان ستمت اللات تارفا لج تملسام يدروا بلاينش تونا لج لجو تشوان ببكو لاتشو لالامو يميشلو تانيهال يابركتو نبر منبرا بغزا فكادوا ناتوان كاساب دقموم كوش إلا مادانا درقو وده تمرتبيت يدتشوم جامع بيت ستملس اولكا بقرواتي نبر ترولي جايلم تنشو عفري بلاين اندي عينتون تقبار لما زايد رميو عفق دلتنا بزون جزيم لجنة تياتا للونجي السنبا بكلو اندازيون دا منبرا لالامو ماسبون عندك اناغرون داستوالي اندي سيل لناتو قلتو الله نبر ماما اني مسين تقبيك بالله والا اندغنا دابونا كرميلا جلين يال كوالك الشباس قزاش اتيتين ازيو سواغر يرباتي اللم اوه انجديو سولتان ياك جلين ياللشم اوه سمن تامت بزو جزينو سو يدكا منفريت انتون جايبت ونوم ويزارو بلاينش انديه بتنشو جزيه يمي بقرا سيطال نبرتشم بها السابوا رومان لسوالك كتلان تنديهدش نبر دمزا قالوا تيمنوا اندى جزيه ورزماني بسمن تامت سايكرو تلانت اندهونا نگر هلوم ازيو كفيتو هتدك انو نبرو بيتو ترونو ترونو دمو لسو عزمرا يدكامو فريو كويتو مهنا فتنو عندكن سيدرس اللت غابري اهلو سيدرس دقسو يابلا بدبو ياسات جدال ديومو يزارو بلاينش ندزي متادر قبتك اندرسة رومان تمرتوان مج ارسوات هورا قطلوم وداغروا لتمتا قوزو مجمروا لو يزارو بلاينش برقت تنقرات يكاميس الجكي لسران ديمج ودالي تسبسبه انكوان دس يالش بايو تطلقو ندلب يميسات تطلا بسفيو لتنسس بكيل بغفت نكرة يشوهم باراتنا بامس كولي كند ندمي بك اهونو توقت يكيطة هلونا ينكرو هلو غربي سيت سامنتون يتر مسامسة تقولتو تفجه بيتو ناقب بيوم متادس جمرة اروجو اتر فرسو عديسة ترتات دره لرو مانم من يتابي تنديو ناندو كفل بميقباز ادى قد قدو بادي سي قد قدو ركت تلبد يولالو اروجي سانكا تنقلو عديس سانكا تنطفه ጎበሩ ሩም እንዲሁ አሮጌው ተነስቶ አዲስ ለግርግዳው ተስማሚ የሆነ ግብበት ከዚህም በኋላ በዚሁ በታደሰው ክፍል አዲስ አልጋ አዲስ ፍራሽ አዲስ አልጋ ልብስ ተገዝቶ ተነጠፈበት ካልጋው ግራና ቀኝ ከተቀመጡት የራስጌ ጠረጴዛዎች ላይ አንደኛው ላይ ሬዲዮ አንደኛው ላይ ደግሞ የሚያምር የራስጌ መብራት ተደረገበት ለልብሶቹ አመስቀያ እንደ ትልቅ ባለመስታወት ቁም ሳጥን የወይዘሮ በላይነሽ የራሷ የነበረው ለሷ መጠነኛ ገስታ እሱ ለሮማን እንዲሆን በታሰበው ክፍል ተዘውሮ ቆመ። ማድቤቱ ደግሞ በዚሁ ለሮማን በተሰናዳው ክፍል አንጻር ነበርና ጥይስ ከሱ ወደዚህ ክፍል ይገባል ተብሎ ስለተፈራ ሷኑ የበህራዋን ሮማንን ሳይቀር አብሽ ተግታ ያደገችበትን ያሞቀ እሳት ጭስ ያረፈበት ማድቤት ፈርሶ ወደ ጓሮ ተዛወረ።
በሱ ስፍራ ጧት መስኮትን ስትከፍት ላይኗ ማረፊያ እንዲሆን ተቆጥሮ በየአይነቱ የሆነ የአበባ ችግኝ ተፈልጎ መጥቶ ተተከለበት። በጠቅላላው በወይዘሮ በላይነሽ እጅ ሰሞኑን ብዙ ገንዘብ ወጣ። ደግሞም ገንዘብ ብቻ አልነበረም፣ ስራ ሁሉ ያከናወነው ጉልበቷም አላረፈም ነበር። በወንዶች ዘንድ ወንድ፣ በሴቶችም ዘንድ ሴት ነበረች። ማርቤቱን ለማፍረስና ወደ ጓሮ ወስዶ ለመስራት የተዋዋሉት ጉሊዎች ስራቸው አንዳንድ ጊዜ አልጥማት እያለ ጣልቃ ገብታት ስትሰራ ሚስማር አነቃቀሏ፣ አስነዛዘሯ ከደንበኛ ናጢ ያላነሰ መሆኑን በመመልከት አንደኛው ከነዚህ ክፉኛ ተገርሞ ለአንዱ ጓደኛው በቀስታ እንዴት ጎበዝ ነች እባክህ አለው። ወይዘሮ በላይነሽም እንዲሁ ስትማስን ውላ አረፍ ስትል ደግሞ ልጇ ሮማን በሐሳብ እየመጣች ትታያት ነበር። እዚያ ቁጭ እንዳለች ልጇ ስትመጣ እንዴት እንደሚተቃቀፉ፣ እንዴት አንገት ለአንገት ተያይዘው ወድቀው እንደሚላቀቁ ታይ ነበር። ከዚህ ሁሉ ዝግጅትና ናፍቆት በኋላ ቀኑን በበኩሉ እየመሸና እየነጋ ደረሰ። የሮማን አዲስ አበባ መግቢያ አንድ ሌሊት ብቻ ቀረ። ወይዘሮ በላይነሽም ይህንኑ ሌሊት እንቅልፍ ባይኗ ሳይዞር እንዲሁ አንድ ጊዜ ወዲያ ወዲህ ስትል በመባነን ቁጭ ብላ አደረች። ጧትም መንበረንና እየለን አስከትላ በሶስት ቁጥር አውቶቡስ ከቀዳማዊ ኃይለ ሥላሴ ኮከብ አደባባይ ተሳፍራ አውሮፕላን ማረፊያ ለመውረድ በቀዳማዊ ኃይለ ሥላሴ ጎዳና ጉዞን ቀጠለች። ራስ መኮንን ድልድይ ስትደርስ አንድ ጠና ያለ ሰው ከግራ ወደ ቀኝ ሲያቋርጥ አግኝቷት ቆም ብሎ ወዴት ነው የምትሄጂው ብሎ ጠየቃት። እሷ ግን እንደሱ ሳትቆም ገልመጥ ብላ አይተው ልጄ ዛሬ ነው የምትገባው ብሎ አለፈች። ሰውየውም ከፊቷ ላይ የሚነበበውን ደስታ አይቶ ቆማ ሳታናግረው በማለፏ ሳይቆጣ ትንሽ ጊዜ በነበረበት ስፍራ ቆሞ ባይኑ ከተከተላት በኋላ መለስ ብሎ መንገዱን ቀጠለ። አውቶቡሱ ደግሞ እሷ ስትደርስ ተሳፋሪ ሁሉ ገብቶ ዳርዳር ሞልቶት ኤልያስን በሳት ሰረገላ ጭኖ ወደ ሰማይ ያወጣውን አውሎ ንፋስ የሚጠብቅ ይመስል ሞተሩ ጠፍቶ ዳር ከዳር ሁሉም ጸጥ ብሎ ነበር። ወይዘሮ በላይነሽም እንደገባች አንድ ልጅ ቶሎ ብድግ ብሎ መቀመጫውን ለቀቀላት። እሷም ስለ ትህትናው ልጁን ሳታመሰግነው ዝም ብላ ሄዳ ቁጭ አለች። ምክንያቱም የሌላ ሳይሆን እሷ ዛሬ እንዲህ አይነቱን ምግባር ሁሉ ለመከታተል ጊዜ አልነበራትም ነበር። በሐሳቧ ይህን ጊዜ ሁሉንም ዝም ብላ ከሮማን ጋር ታወራ ነበር። አውቶቡስ ላይ ደግሞ ከእሷ በስተቀኝ በኩል ካለው መስመር መቀመጫዎች ላይ ከሰፈሩት ሰዎች መካከል አንዱ ወደ መሃል የነበረው የሚያውቃት ኑሮ ከኋላ ጥግ ይዘው የቆሙትን ልጆችና እሷን እንዳየ ወደ እሷ ተመልክቶ የት ለመሄድ ነው ዛሬ እንዲበጧት ልጆችሽን አስከትለሽ የምጣሽው ብሎ ጠየቃት። እሷም አላየችው ኖሮ አሁን ገልመጥ ብላ አይተው ሰላምታ ከሰጠችው በኋላ ሮማን ዛሬ ነው የምትገባው ብላ ኮርታ መለሰችለት። በእውነት? አሁን ስንት ዓመት ሆናት ከሄደች? 8 ወይጂ፣ አሁንም አፈረንጅ ነው የምትሆነው። በዚህ ጊዜ የወይዘሮ በላይነሽ ፊቷ ተለዋወጠ። ደሟን በአንድ ጊዜ ቀይ መልኳን ፍም አስመሰለው። ወዲያው ለብቻዋ በሆዷ ንግግር ያዘች። ፈረንጅ? ጉድቴ፣ ምንድን ነው ፈረንጅ? ሌጥ፣ እንዴት ነው ሮማን ፈረንጅ የምትሆነው? ሮማን የእኔ ልጅ ነች፣ የእኔ የበላይነሽ የአባቷ ልጅ የመንበረ ታላቅ። ከዚሁ ከወዴ እነዚህ ከወጡበት ነው የወጣችው። ደሞ ፈረንጅ ባየ የጻፈችልን። አይዞሽ ማማ፣ እኔ በማንኛውም ጊዜ በማንኛውም ሁኔታ ልለውጥ አልችልም። ስለ ሀገር ያለኝ ቅናት በኢትዮጵያዊነቴ በደም ውስጥ አለ። ታሪክ የሌለው ሕዝብ ነው እንደ ቦይ ውሃ ፊት ባሳዩት ስፍራ ሁሉ የሚቀለብሰው። እኔ ግን ቋሚ ታሪክ ካለውና ወደኋላ ገልመጥ ስል እነ ሳባን፣ እነ ላሊበላን፣ እነ ያሬድን፣ እነ ፋሲልን፣ ከዚያም ወዲህ ደግሞ እነ ቴዎድሮስን፣ እነ ዮሐንስን፣ እነ ሚኒሊክን ከሚያይ ሕዝብ አንዱ ነኝ የሚለውን አስታወሰች። ቆይ ግድ የለም፣ የእኔ ሮማን ፈረንጅ አለመሆኗን አሁን አሳያለሁ። በዚህ አውቶቡስ ነው ይዣት የምመጣው። እዚሁ ያለህበት ሆነ ጠብቀኝ። እኔ ቁጭ ስል ትከሻዬን ይዛ ትቆማለች። በእድሜ አንተን የመሳሰሉትን ማክበሯን፣ ምንጊዜም አለማቋረጧን ለማሳየት እንዳየችህ አጎንብሳ ጉልበትን ትስማለች። የእኔ ሮማን አለች በሐሳቧ። ወይዘሮ በላይነሽ ራሷ በሐሳቧ ውስጥ የሚታየውን የልጇን ትህትና በማሰብ ደስ ብሏት የልጇን ስም መጨረሻ ላይ ደጋግማ ይህንን ሁሉ ለሰውየው እዛው ፊቷ ልትነግረው ቀጥታ ነበር። ነገር ግን በኋላ ሆድ ይቻለው፣ ዳሩ ደግሞ ልጄ አሁኑኑ እሷው ራሷ ፈረንጅ አለመሆኗን ታሳየው የለም ብላ ሰውየውን ፊት ነስታ ዞረ ቁጭ አለች። አውቶቡስም በበኩሉ በሰዓቱ ወይዘሮ በላይነሽና ልጆቿን አውሮፕላን ጣቢያው አደረሳቸው።
كزيام ويزرو بلاينش لجوتوا أوروبلانو يميعرف بيت ميداشين ينات تكبي كمي قوم بيت كللي هدو قومو رومان نميزوال اللي تبالو أوروبلان بكل ساعت اندى ميدرس تنكرا روب ساعت يهال زيان دكو يو ويزرو بلاينش ودوهالا ملس ستل تمرت منيسير لرومان قدي ستمال اللي سيتوا وكتشو عند يهاراتنا يهام مستامت يميون لجيقر وطات نسو ودو قومو بسفرا لمتا درجون سيور دايشو لجمتو اجن السانا دمنا درش قالت والا سم لمقبل تازو ممتاتون كرومانم غاري ميغابو ليلو چولتو اندوش لجوش منوراتو نكرات وزرو بلاينشم ينجزي بلجوه كراج منغستو لسوا لبلاينش لجاسبو تقبيلا كلات يم منتاو قالاتشو يبونا نغوري نغا منسترو راساتشو يدو تقبلوات انقوان بايبال مالا جاسبو تنستو سلك دولو لكوتنو يباليو نال أوروبلانوم لكن دتبالو ككل ساعت والا لأنه هي مسراج لمنغر وطا بزيو قلتاك أمكرتو عبفيت كتالي زاند متاج ندانواك أنرغو بزي بكل متا سيبال أغورتو متوارفة وريونوم باكال بمدر كوكويو يبراري بالدربوش تكيتوشو يمروجو مسلال أنكبال لو وسدو ببرو لي سكوت يأوروبلانوم بر كتلو تكفته يويزرو بلاي نشملب بزي كزي بتا ممتات جمره ببرو مجمري استناكاجو بكالج سوام يلبسة چوچرك قلمو عرمغاجي سيون سفيتو غرد قميس ناكوتيونا نبر كلب سوام غار اندائنات قلميونا مللئيو راسو علي بسياف دفتو نبر سوام بتكشوات القو بشنتو علي يرق بون بورسا بقرات جواد القفا ياسابي نتوان تقبار لتمركاچوش لمنجلس انجتوان قطع درقا مسلالو مدرقون بمهيتنا موچون قرانناك انيوم بممملكت تملتا قباج اوروب لانوم وديونو مياون ببرو موغات جمرة عندت أنا يلوم كاكلين ياسوية تقول قلبت بارنيتا براسة تولى يدفو لبارنيتا هم تسمامي هنا تقول صف كابورت بجزيو مكنيا سيهون سلات يناتشو يدربو مجمريا بكالو سويهو مياسا يوت قرما كتراسو يمكن يلبرم عند بزواد راي عمال اللسو يمنغس بالي سلطة اللموناتشو هنا تاتشو كزيان بلاي دمو برساتشو يقل سنبر يكبلواتشو متو اهونو ودسو يو بكل سيدو يمتايو سوچ ندساتشو ندنگدو يهالا يري نفس باتشو يمسلو نبر ساتشو نم تكتلو عند لجگر سويه كوروبلانو تا ساتشو كتلو دمو عند سيتلج فرنج عند وند لجنا عند سيتلج بفيتي اسكدمج بالوان كولو اسكتلا مسلالو نوردج وزرو بلاينشم ينو كلو اتكورات ملكت نبر هنوم كزيبو على بزو سايكو يدمو يسو عمين ندزيو ككشت يميارف بتساتم تا كتلو عند سيتلج ولطون دوش لجوش يتكتلوات ببرو بكالج لجتو عم مشنكت يالج دل دالا كتاج شطاطا تركز باللو جعما غروتشو يتج عمو كوغبو عم مسكباتو عميرو كرتو تفقافقو يلبا ميمسل عطابكين يقور دي تيازو سيون كسو بلاي دمو درتو عبنج عهر شميز غستون تطبقو كلاي بقور دك عميس ملك كونا كوت يدمك نبر يوزرو بلاي نشم مينوش بزيتشو لجلي تنكو عللو اون لجتوا لجوا رومان نبرج من برا انتات يالج الناتوان يا جات السوام ماما هالج جات ويزرو بلاينشم بزبت دمس للجوا من لسا اون يا جات هالج جات يويزرو بلاينشاين يتنسك التطبت كزي كالفسو نيتا للا قنابزو نقر بر لجتوا كنفروچوا بكنفر قلم تدلزو نبر فيتوارمو شاشا سرا وفجو بيتن دول لدشيت كز اغرو علي ايتا ينجي فدر بميلوت بفيتو دوكيت تدم دمو دوكيت يتنفاب بتسيهون نانداند سفر علي قايا علي يسندي كتاهي مسل نبر عرقا قطوا ستيتي نبرو عبروات يادقو كرتو يهونو مفنات اربيتي هونو نبر يزرو بلاينشم ينن خلون دايج كفونيا كمشش عليج بهودوام رومان انديت بلشن ديها انديت ادرگش تل جمر وردام ارمامرو هولو دمو ليلا هونو زيماچ امرو اندايچ تولو تقسا ترتات سو لب بلو سياي تنش انكم بتلوطو بمالت بشوكشوكتا رومان بلا طراچات سوچيم كغرانا كقين يويزرو بلاينشن طريوان سمتو گلمت يالو سوان تطريوان فت رومان گن گلمت انكم ساتل باديسق باديس فگگتا ترگرگ نبر ويزرو بلاينشم بفرت هشابو مسلج ديه يميل السابم بجرو علي وريونو توابات من مالتشنو؟ من راسشن تاك علش؟
سمنتا متوكونو كهيدج بدرو بري ماني الرساي تشال زيابيرن باتفرا سكيان چونكوان لترساش تجلال لج رومان نمي تكتلوات هلتون دوج اندو رزم يالي درات زفي اندو دمو اتر بلو سونتو ملود بر ሁለቱም ጥቁር ሱፍ ኮትና ቦላሌ ሱሪ ከነቅጥያቸው አስተባብረው የለበሱ ነበሩ። ሶስቱም ሻንጣ ሻንጣቸውን በቀኝ እጃቸው ካፖርታቸውን በግራ እጃቸው ይዘው መንገዳቸውን እንዳመሩ ከትምርት ሚኒስቴር ታዞ ሊቀበላቸው የመጣው ወጣት በዚህ ጊዜ ወደነሱ ዘንድ ሄዶ ተዋወቃቸው። ሶስቱም ወዲያውኑ ሻንጣቸውን በመሬት ላይ አኖረው ልጁን ተራ በተራ እጁን ጨበጡት። እሱም ሰላምታ ከሶስቱም ጋር በሚገባ ከተመላለሰ በኋላ ወደ ሮማን ዞር ብሎ እናቷ አዚያ መኖራቸውን ነግሮ ወደ ቆሙበት ስፍራ ደግሞ ተቆማት። እሷም ካፖርቷን በመሬት ላይ ባለው ሻንጣ ላይ አኖራ እየተረገረገች ወደ እናቷ ዘንድ ሄደች። ወይዘሮ በላይነሽም እዚያው ባለችበት ስፍራ ቆማ ተጠበቀቻት። እሷም በዚህ ጊዜ የሰሞኑ ሁልማ ሁሉ ከለዋ ላይ ግፍፍ ብሎ በልጇ ሁኔታ ክፉኛ ፍራ ቆምሽሽ ብላ ነበር። ይሁን እንጂ የነኑ ስቃይ ለማንም አውጥታ ሳታሳይ ልጇ አጠጋ እንዳለቻት እንዳገሯ አንገቷን ይዛ ሳመቻት። ቀጥሎም መንበረና የለ ተራ በተራ እየቀረቡ ሳማት። ከዚህ በኋላም ምንም ያህል ቆመው ሳይጠያይቁ ከትምርት ሚኒስቴር ሊቀበላቸው ታዞ የመጣው ልጅ የሷን ካፖርትና ሻንጣ ይዞ ከሁለቱ ወንዶች ጋር እናትና ልጆቹ ዘንድ መጥቶ ሁሉንም መኪናውን ወደ ቆምበት ስፍራ መራቸው። ወይዘሮ በላይነሽም ልጄን በአውቶቡስ ይዣት ወጣለሁ ብላ ቀዳ የነበረችው ሴትዮ የልጇን ይዞታ እንዳየች አለመቻሏን አውቃ ከነሱ ጋር ልትሄድ ልጆቿን ይዛ መኪናው ውስጥ ገባች። መኪናውም ተነስቶ መሄድ እንደጀመረ ሶስቱ እንግዶች ደግሞ በአዲስ ቋንቋቸው ማውራት ጀመሩ። መኪናውም የቸርችል ጎዳናን አቀበት ወጥቶ ከላይ ወደ ታች ሲወርድ የመጀመሪያ የሚሆነው የትራፊክ መብራት አጠገብ ታጥፎ ትንሽ ልፍ እንዳለ ደግሞ ወደ ግራ ዞሮ ወሜርላ ሆስፒታል ፊት ለፊት የምትገኘውን ትንሽ አቋራጭ አቀበት ወጥቶ ሲኒማ የኢትዮጵያ ጀርባ እንደደረሰ ደግሞ ወደ ቀኝ ታጥፎ ወደ ቴጌ ሆቴል አመራ። በዚህ ጊዜ ደግሞ የምታወራው ሮማን ነበረች። አይ ቲንክ ማዘር ቴንድስ ቱ ቴክ ሚ ሆም አይ ዶንት ኖ ሃው አይ ካን ስታንድ ኢት ዩ ኖ ኦል ዚስ ፎከስ። መኪናውን የሚነዳው ልጅ ይህንን ንግግር ሁሉ እየሰማ ነበር። መኪናውንም በሆቴሉ አጥር አስገብቶ እንዳቆመና ሁሉም እንደወረዱ ልጁ ወይዘሮ በላይነሽን ወደ ጎን ወስዶ መቴ ልጆ እዚህ ብታርፍ የምትወድ ይመስለኛል ስለዚህ አላት። እንዴት ልጄ የኔ እናቷ ቤት ምን ሆኖ? እሱም በብዙ ቅርታ ወደ ልጇ ተመልክቶ እሱማ ምን ይሆናል እመቴ ብቻ አላት። ወይዘሮ በላይነሽም እንደገሰጹ ተጻን ክው ብላ ማመሳከር እንደያዘ ሰው አንድ ጊዜ ከልጇ ወደ ልጇ ከዚያም በኋላ ከልጇ ወደ ልጁ ካየች በኋላ እንባዋ ቀሮ እጆቿን ለልጁ ለማሳየት ሁለቱንም ከፊቱ ዘረግታ ልጄ ቤቱን ወር ሙሉ ታጥቄ ቆሜ አጽድቼዋለሁ እየው ይሄን እጄን ይሄዋ የቋጠረው ይሄ ተሰነጠቀው ለሷው ሰሞኑ ደፋቀና ስል ነው። በክፍሏ ውስጥ አዲስ ፍራሽ አግብቻ አሰናድቻለሁ። ሬዲዮና የራስጌ መብራት ሁሉ አለ። ከሆቴሉ ልጄ ሙት ምንም አያንስም። ምግብም ቢሆን ደግኔ እናቷ ብዙ አውቃለሁ። እሷም ራሷ እጄን ታውቃለች። ያስፈልጋትን ሁሉ በንጹህ ሰራላታለሁ። በሞቴ ልጄ እንደው እጄን ልሳም ንገርልኝ ባክ በዚህ በቋንቋቸው። በዚያ ላይ ደግሞ እኔ እናቷ እህቷ ወንድም አለን። ያባቷ ብቻ መቀመጫ የነበረው ወንበር ሻሾ አለ። ሶምናት እንኳን በልጅነቷ ሻሾ ብላ ስም ያወጣችለት። ደሞም ተኝታ ያደገችበት አልናፈቃትም። እስቲ ባክህ ልጄ ልድፈርህና ንገርልኝ አለችው። ልጁ ለወይዘሮ በላይነሽ ክፉኛ አዘነላት። የሱም እንባው ወዲያው አይኑ ላይ መጥቶ ቀረረ። ነገር ግን እሱም ደግሞ በሐሳቡ ጨርሶ ወደሷ ወደ ወይዘሮ በላይነሽ በኩል መሆኑን በጋድ ቢገልጽ የወይዘሮ በላይነሽ አያያዝ የሚጠነክር መሆኑን ስላወቀ ሁኔታውን እንደምንም ማቃለል ፈልጎ መቴ እኔ ምን ብዬ ነግራታለሁ? እንዲህ አይነት ምክር እሷ ከኔ መረዳት የምትሽ አይደለችም። እንኳን ይህንና ሌላም ነገር ልታመዛዘን የምትችል የተማረች ልጅ ናት። መሄድ ካልፈለገች ባጭሩ መሄድ ባትፈልግ ነው ማለት ነው። እርሶ ደግሞ አሁን እዚህ አምባጓሮ እንዲያነሱ አያስፈልግም። ትልቅ ነውር ነው። ደግሞም እሷን መንግስት እዚህ ቢያስቀምጣት አንድ ወር ቢበዛ ደግሞ ወር ከ15 ቀን ነው። ከዚያ በኋላ የትሄድ መሰሉ? እርሶ ዘንድ ነው የምትመጣው? ልጁ ይህን ብሎ አስያበቃ እንግዶቹን ይዞ ወደ ሆቴል ውስጥ ገባ። ወይዘሮ በላይነሽም ዳግመኛ ወደ ልጇ ዞር ሳትል አንጀቷ ቁምጥ ብሎ አይኖቿ በእንባ ሞልተው ብራው ቀን ጨልሞባት እምነቷ ተስፋዋ ተራክፎ ለብቻዋ እየተነጋገረች
ወደ ቤቷ አቋርጣ ለመሄድ በሬ በከንቱ መንገድ አቆለቆለች። አየልና መንበረም ተከትሏት እስርስሯ ይሮጡ ነበር። ነገር ግን እሷ ሌላ ሁለት ልጆች እንዳሏት አሁንም እስርስር እንደሚሮጡ ረስተቸው ነበር። ያፈሪ ብላኝ ደሃዋ ብላይነሽ ምኑን ታስተውስ? ህልሟ ተስፋ ከለዋ ላይ ተገፉ ምን ልታደርግ ነው? እንግዲህ ድግሱን ወር ሙሉ ቀለብ ታቶ የተደገሰው ምን ሊሆን ነው? ወረቤቶቿና ወዳጆቿ ደግሞ አሁን ቤት ተመልሳ መጣለችን ሲሰሙ እንኳን ደስ ያለሽ ሊሏት መምጣታቸው አይቀርም። ምን ልትላቸው ነው? ነጠላዋን ወደዚያ ወሮራ መቀነቷን አጥብቃ ታጥቃ የቀሚሷን እጅጌ ወደ ላይ ሰብስባ ጠላዋን እየደነበቀች በአምላካችሁ ደስ ብሎኛል፣ ጠጡልኝ ደስ ይበላችሁ። ያቻት ይችኮነች ልጄ ይችኮነች ሮማን ተነሽ ሳሚያቸው። ወይዘሮ በቀለችንም ሮማኔ ዋ ባየሽ በልጅነትሽ እሳቸው ናቸው እንኮኮ ያሉ ያሳደጉሽ። እንደማለት የምትመልሰው ጠፍቷት የምታመለክተው አጣ ልታለቅስ ከንፈሯ ተንቀጠቀጠ። ጉድ ምን አይነት መቅሰፍት ነው? ወይዘሮ በላይነሽ ይህን ሁሉ ቤቷ የሚቆያትን ነገር በማሰብ ለመሄድ እንኳን ተሳናት። ከመንገዱም ዳር ወጥታ አይኖቿ በርበሬ እስኪመስሉ ድረስ ቁጭ ብላ ተንሰቅስቅ አለቀሰች። እየለና መንበረም እሷ ስታለቅስ አይተው እነሱም አብረዋት አለቀሱ። መንደሯም ስትገባ ሰዎች ከየቤታቸው ብቅ ብቅ እያሉ የታለች ታዲያ ልጅች ቀረች እንዴ ይሏት ጀመር። ነገር ግን እሷ እንዳልሰማች ሰምታ እንዳላየች አይታ ዝም ብላቸው ከቤቷ ገባች። ሆኖም ሰዎቹ በዚያው ዝም ብለው ሳይቀሩ ይጠይቋት አንድ ባንድ እየተከተለተሉ ከቤት ድረስ መጡ። ወይዘሮ በላይነሽም በዚህ ጊዜ የግድ አንድ ነገር መመለስ እንዳለባት አወቀች። ወዲያውኑም ፊቷን ጠራርጋ የዛለውን ሰውነቷን አበረታታ ራሷ ሁኔታን መለወጥ አለብኝ፣ ሰዎቹ የደረሰብኝን እንዲያውቁ አያስፈልግም፣ ማወቅ አለብኝ። ብናገረው የማሳጣውና የማሳቅለው ማንንም አይደለም የገዛ ልጄን ነው አለች። ሰዎችም ወደ ቤት እየገቡ መጣች ወይ ብለው በጠየቋት ጊዜ አሁን መጣች አለቻቸው። የት አለች ታዲያ? ምን ባካችሁ ገናት ያይተን ሳንጣገብ አይደለም እንዴ መተው እያካለቡ የወሰዷት? እንዴት እነማን? ምን አውቄ፣ ይሄ እንዲያው ካቦርት የለበሰው ወፍራሙ ጠይሙ ትልልቅ ሰው ሁሉ ግልብጥ ብሎ መጥቶ መንግስት ማረፊያ አዘጋጅቶልሻል እያለ እያጣደፈ አልወሰዳትም እንዴ? ወይዱ ይሙቱ! እሷስ ልጄ እንዲያው ለመሆኑ ማንን አህላለች? ወይ ብታዩዋት ትልቅ ሴቱና ሰውነቷስ ደህና ይመስገኑ አምሮባታል። መቼም ስታዩዋት አለቀሰች። ውይ እሱንማ ምን ትጠይቁኛላችሁ? ማልቀስ ለብቻው እዚያ ሁሉ ሰው መካከል አንገት ለአንገት ያይዘን ወርቀን እየያችን ነካ ነው እንጂ። አይናቴን ምን ታደርጉ ናፍቆቱ ደስታው። ወይዘሮ በላይነሽ ለመጣው ሰው ሁሉ የምትለውና የምትመልሰው እንደዚህ ነበር። ነገር ግን ውስጥ ውስጡን ሆዷ በቅን ብሎ ነበር። እንባዋ እየቀደመ እህሉ ልብላ ብትለው አልወርድላት እያለ አፏ ላይ ይንቋለል ነበር። እሷ አስበው የቆየችው ሮማን ስትመጣ ማማ ብላ ሮጣ መጣ ሩብ ሰዓት ሙሉ አንገቷ ላይ ተጠምጥማ እያለቀሰች ስማት ተያይዘው ወድቀው ከዚህም ሁለቱን ሰው በግድ አላቁ አንስቷቸው፣ ከዚያም ሮማን እሷን አቅፋት ቤት መጣ። እሷ ደግሞ ወይዘሮ በላይነሽ ሰፈሯ እንደደረሰች አገር ጉድ እያለ ገልብጥ ብሎ እስኪወጣ ድረስ መሬት እያሰሰች ሌሊቷን በሰፊው ለቃ። ከዚያ ደግሞ ጎረቤቶቿ በቃሽ ግቢ ብሎ አስገብተዋት እቤት ደግሞ ነጠሏን ወዲያ ወሮራ መቀነቷን ጠበቅ አድርጋ ታጥቃ የጠላው መርጌት ሁሉ ከፍታ እንጀሯን በየመሰቡ አጥፋ ወጧን ከየሰታቴው ጨልፋ ስታበላ ስታጠጣ፣ ሮማንም እግብሩ መካከል ጉብ ብላ ለየሰው ስታወራ፣ ወይዘሮ በላይነሽ ከማሳለፉና ከማጉረሱ አርፋ ቀና ባለች ቁጥር ስታያት፣ ሮማንም አይን ላይን ሲጋጠሙ ጥርሶቿን ፍልቅቅ ስታደርግ፣ ወይዘሮ በላይነሽም ይህን ጊዜ ብላ ደረቷን ስትመታ፣ በሳምንቱ ደግሞ ሮማን የእንግድነቷ ጊዜ በቅቶ ቤት ውስጥ ተራዋን ደፍ ደፍ ስትል እናቷን እሷን ወይዘሮ በላይነሽን ማማ ይሄን በር ደፍነን ሌላ በር በዚህ በኩል እናውጣ፣ ንጹህ አየር በደንብ ለማግኘት እንችላለን። እማማ አንዱ በር ሲከፈት ደግሞ አንዱ በር ይዘጋል። ሊሊ ሁለቱም ሲከፈት አየሩ እንደመጣ ማለፊያ ያገኝና መካከል ለተገኘ ሰው የሳምባ ምች ያመጣል። እማማ ሰገራ ቤቱ ተዘግቶ እንዲውል በቀን በቀን እየታጠበ መድኃኒት እንዲረጭበት ያስፈልጋል። በዚህ ጊዜም ጉንፋን ይጠፋል። ምን መሰለሽ
የፈረንጆች ኑሮ ትንሽ ነው እኮ። ቆይ በትንሽ ጊዜ ውስጥ እንኳን ግቢያችን ሰፈራችን ምን እንደሚመስል አሳይሻለሁ የምትላት መስሏት ነበር። ነገር ግን አሁን ወይዘሮ በላይነሽ የሁሉ ቀርቶ የህልም እንጀራ ሆኖ እንዳየች ያደር ስከናካቲው እንቅልፍ እንኳን አልወስዳት አለ። ለብቻዋም የመነጋገር ልምድ አመጣች። አንዱም ደግሞ ሰዎቹ ነበር እየመጡ የሚያንባብሱባት። እነሱ ደግሞ እነት ነበራቸው። እንኳን ደሳለሽ ሊሏ ሲመጡ ሰሞኑን ይሆናል ብለው የተጠባበቁትን ደስታ ባለማየታቸው እሷኑ በጥያቄ ያደክማት ነበር። እንዴ እሷ እኔም ቢናቴ ዘንድ ሆናሉ አትልም ነበር? አይ ተወኝ ባካችሁ፣ እሷማ ምሽ ሳትል ቀረች ብቻ። አንዳንዱ ደግሞ ነገሩ አልመስላችሁ ያለ ከዚህ በበለጠ ኳን ጠንከር ያደረጉ ይናገሯት ነበር። ከናትም ማማት እንዲህ በላይነሽን የመሰለች ይያላት እንዴት ሆቴል ታድራለች? ወዳ መች ሆነ? አይ ተይን ባክሽ ሮማን፣ ከሆቴሉ አንዳንድ ቀን ከወንድና ከሴት ባልንጀሮቿ ጋር ለኩልና ለሩብ ሰዓት ጊዜ እናቷን ወይዘሮ በላይነሽን ልትጠይቃት ቤት ትመጣ ነበር። ወይዘሮ በላይነሽም በእነዚሁ ቀኖች ቶሎ ሽርጧን ታሽርጥና ማድቤት ራሷ ገብታ ሻዩን አፍልታ በንጹህ ማቅረቢያ ገልብጣ ስኳሩን ገልብጣ በአንድ ቃ አድርጋ ታቀርብላቸው ነበር። እነሱም እንደ አዲሱ ልማዳቸው ራሳቸው ቀርተው ጠጥተው እንደተላመዱት ባህል ስቀውና አስካክተው እንደወጉ ከሻዩ ቀጥሎ ሲጃራቸውን አጭሰው በቋንቋቸው ተጫውተው ይሄዱ ነበር። እነሱም ሊሄዱ ሲነሱ ወይዘሮ በላይነሽ ላይን እስኪርቁ በር ድረስ ተከትላቸው ተወጣና አይኖቿ በእንባ እየዋኙ ልጇን ትመለከታት ነበር። ከለታት አንድ ቀን ሮማን እንደዚሁ ልታያት ከባልንጀሮቿ ጋር መጣ ነበር። ወይዘሮ በላይነሽም ሮማንን እንዳየቻት ሳይተያዩ ሰንበት ብለው ነበርና የናፍቆቷን ይዛ ስማት ጓደኞቿን ደግሞ እንግዳ ቤት ውስጥ አረፍ እንዲሉ ነግራ እሷ የመስተንግዷቸውን ልታሰናዳ ወደ ጓዳ ገብታ ነበር። ጓዳም ለማስተናገጃ የሚሆኗትን ዕቃ ከቁም ሳጥኑ ውስጥ ለማውጣት ቁም ሳጥኑን ስትከፍት ቁም ሳጥኑ ላይ ከውስጥ በኩል የተለመደ መስታወት ነበርና እንግዳ ቤት ግድግዳ ላይ ባለው መስታወት ሮማን ታይታ ከዚያም በዚህ በቁም ሳጥኑ በር መስታወት ውስጥ አልፋ ፊቷ ሆና ታየቻት። ወይዘሮ በላይነሽም ልጇን ብቻዋን ያገኘቻት ያህል ቆጥረው ደስ ብሏት ልታወጣ ያሰበችውን ዕቃ ወደ ጎን በአንድ እጇ ይዛ አንዱ ደግሞ የሮማን መልክ ያረፈበትን የመስታወት ክፍል እየዳሰሰች ፈዛ ቁጭ ብላ ታያት ጀመር። ሮማን በዚህ ጊዜ ቦርሷን ከፍታ ከጮና ላይ አድርጋ ከውስጡ ዕቃ ማውጣጣት ይዛ ነበር። ዕቃዎቹም አንድ ትንሽ የእጅ መስታወትና አንድ ማረብ ነበር። እንዳወጣቻቸውም ቦርሷን ወደ ጎን ብላ መስታወቱን ከፊቷ ደቅና በሱ እየተመራች ጉንጭና ጉንጯን በማረብ ጠራረገች። ጠራጊውም ምን መሆኑን ፊቷን ኮሳስ መስላ ፊት ለፊቷ ለተቀመጠው ልጅ አሳየችው። እሱም አፍንጫውን እንደሰው በመንፋት ጥራጊውም አንቋሾሹን ገለጸላት። ወይዘሮ በላይነሽም ይህንኑ እንዳየች ነገሩ ገባት። ወዲያውኑም እንደ ጉም ያለ ነገር መጥቶ አይኗን ጋረዳት። ወዲያው ራሷን ስታ ዝልፍልፍ ብላ እዚያው ባለችበት ተፈነገለች። ይዘው የነበረው ዕቃ ትልቅ የሸክላ ሳህን ነበርና ስትወድቅ ከእጇ አምልጦ ወድቆ ተሰበረ። ሮማን እንደዚያ ፊቷን ጭፍግግ አድርጋ ከጉንጯ ላይ የጠረገችው የእሷ የበላይነሽን ስትስማት ከጉንጯ ላይ የቀረው ምራቅ ነበር። ወይዘሮ በላይነሽም እንደወደቀች ሮማን የኔን ምራቅ የኔን የበላይነሽን ምራቅ እንዴት የኔን የምየን ምራቅ ብላ ምራሰበች። ልጆቹም ጓሲል ሰምተው ከእንግዳ ቤት ውስጥ ሊያነሷት ገር ብለው መጡ። እሷም በአንድ ጊዜ የአንድ ዓመት ገመምተኛ ምስላ ከወደቀችበት ስፍራ ልጆቼን ተውኝ ደህና ነኝ፣ አንድ ጊዜ እንደዚህ ደርሶ የሚጠል በሽታ ከቀን ወደ ቀን ይዞኛል ብላ ራሷ ተነስታ ሻያቸውን ቶሎ አፍልታ ሰጥታቸው ጠጥተው ሄዱ። ወይዘሮ በላይነሽም ከዚያን ቀን አንስቶ አንጀቷ ቁምጥ አለ። በልጇና በእሷ መካከል ትልቅ ግድብ ቆመ። በሮማን አስተያየት እሷ በላይነሽም የት ቦታ እንዳለች በዚያን ቀን አንስቶ ተረዳች። ለመቀበልም ልትቀናሰበች ተምራ ያልተማረች ባዶ ነቃላ መሆኗን ልትነግራት ቆረጠች። ሆኖም ወይዘሮ በላይነሽ እስካንዱ እስከማይረሰው ቀን ድረስ ሮማን በመጣች ቁጥር ምንም መለወጧን ሳታሳይ በደህና ገጽ እንደተቀበለቻት ነበር። ነገር ግን አንድ ቀን ቢበዛባት ወይዘሮ በላይነሽ ተነፈሰች። ይህም ቀን አንድ እሁድ ነበር። ሮማን አንድ ጨዋታ ቦታ በዚያ በኩል አድርጋ ለመሄድ ትንሽ ቀደም ብላ መጣ። በሰዓቱ ደግሞ ዝግጁ ሆና ለመገኘት እንግዳ ቤት ውስጥ ግድግዳ ላይ ባለው በዚያው በአሳባቂው መስታወት ውስጥ ዛሬም መልኳን እያየች ትበጃጅ ነበር። መምህርም ታናሽ እህቷ የሥራ ልብሷን ለብሳ ማድቤት ምጣድ ጥዳ እንጀራ ትጋግር ነበር።
ወይዘሮ በላይነሽም ደግሞ እዚያው እንግዳ ቤት ውስጥ ባንዶ ገን ወደ ጥግ በኩል ተቀምጣ ዳያለ ሰሞኑን የሰፋችለት አዲስ ልብስ ቆልፍ ተተክል ብር መንበረ ማርቤት ውስጥ ሆና ሮማንን ጨዋታ ቦታ ሊወስዷት በመኪና መተው ሮማን ሰምታ ብቅ እንድትል ብለው የመኪናውን ጥሩምባ የሚያጨውቱን ልጆች እንዳየች ለቷለት ነግራት ከሳት ላይ ተነስተ የሮጠች ሄዳ እናቷና ሮማን አሉበት ክፍል ገባች። ሮማን በዚህ ጊዜ እንዳውራዶሮ ከመስተውት ፊት እየተረገረገች እሷ ከዚህ በኋላ ጨዋታው ቦታ በመታደርገው ንቅናቄ ቀሚሱ የሚሰጠውን ከነገረቻት በኋላ የልብሱ ማማር አስገርማት ቆማ ስትታይ ድንገት ቀሚሱ ባንዶ ግን ወደ ላይ ተሸብሽቧየችው። ወዲያውም ጇጥላት ብቻ መሆኑን ለጊዜው ፈጽሞ አረስታ እህቷን ለማሳመር ብቻ ስባ ሮጣ ሄዳ የሸበሸበችውን ክር በጥሳ ቀሚሱን ዘረጋችው። ሆኖም ያደረገችውን ትልቅ ስህተት ወዲያው እንዳየች ደግሞ ክው ብላ እትዬ በጣም አዝናለሁ አንቺ ያላየሽው የተሸበሸበ ቦታ ነበር ልዘረጋልሽ ብዬ ነው አለቻት። ሮማን ግን ንግግሩን ምንም ሳታመዛዝን በአንድ ጊዜ እብዶና መንበረን እዚያው ሙልጭ አድርጋ ሰደብቻት። ስድቡም ደግሞ ይህ ነው የማይባል ከፍ ያለና የማንቋሸሽ ነበር። ወይዘሮ በላይነሽ አንገቷን እንደፍታ እየሰፋች ይህንኑ የስድብ ማት ተሰማ ነበርና እንደበዛባት ፊቷ በንዴት ፍም መስሎ ያለፈው ሁሉ ቁርሾ ተሰብስቦ ተሰፈው የነበረውን ጨርቅ ወዲያሽ ቀንጥራ ጥላ በመንገዱ ላይ የነበረውን ትንሽ ጠረጴዛ ወድቆ ስቲንጓጓ ድረስ ወዲያ ፈንግላ ከነበረችበት መቀመጫ እብዶና ተነሳች። ወዲያውኑም አይኗ ላይ የነበረውን መነጽር ወዲያው ልቃ ጥላ ቆማ የምትንሰቀሰቀውን መንበረን ማልቀሱን ትታ ወደ ማድቤት ተመልሳ እንድትሄድ በቁጣ አዛ እሷ እዚያ ከንፈሯ እየተንቀጠቀጠ ሰውነቷን እየሰበቃት ሮማንን ለክልክዋን ተነግራት ጀመር። የለም የለም አረንሽ በላይነሽ አሁንስ በዛ ልጆቼንስ አትስደቢያቸው ማን ነበር አንቺ? እኔ ነኝ መሰለ ይሄን ልዩነት በመካከላቸው የፈጠርኩት። እነሱም እንዳንቺው ሊማሩ ይችሉ ነበር። ባባታቸውም ገንዘብ ወኪሎቹ ከግራ ከቀኝ ሲቆነጥሩብኝ ውርጭ ጠራራ ሳልል ተሯሩጬ ሰብስቤ አንጀቴን አስሬ ከነሱ ከልጆቼ ከገልቶቹ ግሮሮ ካየለ ወተት ቆርጬ ነው የተማርሽበት። ልጆቼ ቢፈልጉ ነገ ጧት አፍንጬን ሰንገው ያባታችንን ገንዘብ አምጪ ሊሉኝ ይችላሉ። ነገር ግን ልጆቼ አይወጣቸውም ምንም አይሉም። ምክንያቱም አይሆንልኝ እንጂ ገንዘቡን ከደና ቦታ ላይ ለመዋል አስቤ መስራቴን አይሰጡትም። ወይዘሮ ብላይኔ ስትናገር ንግግሯ ያመረረና የሰለቸ ነበር። ድምጿ ካፏ ይሰማ እንጂ የሚናገረው ሆዷ፣ ጸጉሯ፣ እግሯ፣ ጥፍሯ አንዱም ሳይቀር ነበር። እየቆየች በዚሁ ሁኔታ ተገነፍል ነበር። እስቲ ንገሪኝ ከቱ የቱ ትምህርት ነው እንደዚህ የምትኮሪበት? ትዕቢት፣ ኩራት፣ ንቀት ነው? ልንገርሽ ይግባሽ ልጄ፣ እንግዲያውስ ቀርቶሻል። ተማሪ አረማመድሽን አረጋገጥሽን ለውጭ እውቀትሽን የመሳቂያና የማንጓጠጫ መሳሪያ ማድረጉን ትተሽ የመርጃ የማረም ያድርጊው። እርጂን፣ ያላየውንና የማናየውን አሳይን። ምን መሰለሽ ከቶ ይህ ዓለም እንደረገጡት አንድ ቀን ይረግጣል፣ እንደ ሳቁበት ይስቃል። ነገር ግን ፍቅር፣ ውለታ፣ እርዳታ፣ መልካም ሥራ የኔ ልጅ ከአንድ ቀን ይክሳል። ሮማን ወይዘሮ በላይነሽ ይህን ሁሉ ስታስጎደጉደው ክው ብላ እያንዳንዱን ቃል ከለበሰችው ልብስ መልክ ሌላ ባዶነቷን እየነገራት ቆማ ተሰማ ነበር። አንድ ሁለት ጊዜም በንግግሩ ተነክታ እናቷ እግር ላይ ወድቃ ማሪኝ ማየ ልትላት ካታ ነበር። ነገር ግን ያ ከልቧ ላይ የተካበው ነገር አሸንፏት ወይዘሮ በላይነሽ የበገነችው ማየ ተናግራ ወጥቶላት ሳትጨርስ ሮማን በሩን በርግዳ ወጣ ለመጨረሻ ጊዜ እዚያ ግቢ የተቆናጠረች ወጥታ ሄደች። የተጠበሰ ፍሬ ያጨለበላት ትረካ ተጠናቀቀ። ውድ አድማጭ ተከታታይ ተመልካቾቻችን እንዴት አገኛችሁት? እንደወደዳችሁት ባለሙሉ ተስፋ ነኝ። ይሄ የታደሰ ሊበን መጽሐፍ ይሄ ቋንቋ አጠቃቀሙ ከህትመቱ ጋር በተገናኘ ቆየት ያለ ስለሆነ ምናልባት ባስተዳደሩ ልክ ያልመጣ ያለ ይመስለናል። የመጀመሪያ ህትመቱ 1949 ስለሆነ ነው። ስለዚህ ከግምት አስገቡልን ለማለት እንወዳለን። ዝግጅቶቻችንን ከወደዳችኋቸው ቻናላችንን ለወዳጅ ዘመዶቻችሁ ሼር ያደርጋችሁ ቤተሰብ እንዲሆኑ ጋብዙልን። ያንዳንዱን ቪዲዮ ላይክ ማድረጉን እንዳትረሱ። ሰላም።